ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦች እንደምን አላችሁ? እንኳን ወደ ሜላት የጠቃሚ መረጃዎች ቻናል በሰላም መጣችሁ። ዛሬ ወደ እናንተ ይዤላችሁ የመጣው ጥረስ ስለ ፊት ስቲመር ወይንም ደግሞ የፊት ስቲም መጠቀም ጉዳት አለው ወይ ወይስ ይጠቅማል ወይ የቆዳ ሐኪሞችስ ምን ይላሉ ሳይንሱስ ምን ይላል የሚለውን አብረን እናያለንና ከኔ ጋር ቆዩ። ماشي ሰዎች እንግዲህ የፊት ስቲመን የሚጠቀሙበት ምክንያት ምንድነው? ፊታችንን ለማጽዳት የቆዳችንን ቀዳዳ ወይንም ደግሞ ፖር ብለን የምንጠራውን እሱን ለመክፈት ቆሻሻን ለማስወገድ ቆዳን ለማለስለስ ተብሎ ነው። በጣም ብዙ ሰው ይሄንን እንደሚያደርግ አምኖ ነው እንግዲህ የፊት ስቲመን የሚጠቀመው። ነገር ግን ኦነታውና ሳይንሱ እንደዚሁም ደግሞ የቆዳ ሐኪሞች የሚነግሩን ምንድነው የፊት ስቲምን በመንጠቀም ሰዓት ቀጥታ ፊታችን ላይ ያነጣጠረ ማንኛውም አይነት ሂት እንፋሎትም በሉት የፀሐይ ግለትም ሊሆን ይችላል የተለያየ አይነት ሙቀት ቀጥታ ፊታችን ላይ ሲያርፍ የሚያመጣው ነገር ምንድነው? በመጀመሪያ ደረጃ የቆዳችንን የላይኛውን ክፍል ወይም ደግሞ ስኪን ባሪየር ብለን እንጠራው ወይም ደግሞ በሳይንቲፊክ ስሙ ስትራንም ኮርኒየም የሚባለውን የላይኛውን የቆዳችንን ባሪየር በተፈጥሮ ከተለያዩ ነገሮች እንዲጠብቀን ዝግ ሆኖ የሚያገለግለውን ፓርት ማሳሳት ነው የመጀመሪያ ጉዳቱ የሚያደርስብንና ከላይ ያለው የቆዳችን ባሪየር ደግሞ በሚጎዳ ሰዓት ማንኛውም እነኛ ቆዳ ሊኖረው የሚገባው ሰው የስኪን ባሪየሩ እንግዲህ በጣም ጠንካራ ዊክ ያልሆነ በደንብ ጥብቅ ሆነ መሆን አለበት። ምክንያቱም ከተለያዩ ነገሮች የሚጠብቀን ከቆሻሻን በሎት ኢንፌክሽን ከሚያመጡ አለርጂ ከሚያስነሱ እንደዚሁም የቆዳን ኢሪቴሽን ከሚፈጥሩብን ነገሮች በሙሉ የሚጠብቀንና ዝግ አድርጎ የሚይዘው ቆዳችንን ስኪን ባሪየራችን ስለሆነ ስኪን ባሪየር እንግዲህ ይሳሳል ወይንም በጣም ዊክ ይሆናል ማለት ነው። ስቲም በመንጠቀም ሰዓትና ቆዳችን ይከፍታል ተብሎ የሚታመነው እንግዲህ ቆዳችን መክፈት ማለት ምንድነው የስኪን ፖር የምንለው ቀዳዳ እያንዳንዱ ፊታችን ቀዳዳ ላይ ጸጉሮች አሉ። በአይናችን ባይታየም በደንብ ጣጋ ብለን እንኳን በጎላ በሚያደርግ መነጽር ብንመለከተው ፊታችን በሙሉ በጸጉር የተሸፈነውና እነዚህ ጸጉሮች እንግዲህ ሙቀት በሚነካቸው ሰውነታችን ለሙቀት በሚጋለጥ ሰዓት በዚህ ቀዳዳዎች ውስጥ ላብ ይወጣል። ላብ ደግሞ የሚወጣበት ምክንያት ያው እንደምታውቁት ሰውነት እንዳይገለና ለማቀዝቀዝ በተፈጥሮ ስዌት ግላንዳችን ላብን ያመነጫል ማለት ነውና ብርድ በሚሆን ሰዓት ደግሞ እነዚህ በቆዳችን ላይ የሚገኙት ጸጉሮች ቀጥ ብለው ይቆማሉ። የሚቆሙበት ምክንያት ከሰውነታችን ሙቀት እንዳይወጣ ሰውነታችን ቴምፕሬቸሩን ጠብቆ እንዲቀመጥ ሙቀትን ፕሪዘርቭ ለማድረግ ሲሉ የቆዳችን ላይ የሚገኙ ጸጉሮች ይቆማሉ ማለት ነውና ስቲም በመንጠቀም ሰዓት እንግዲህ የቆዳችን ቀዳዳዎች ይከፈታሉ የሚለው ግምት የቆዳ ሐኪሞችና ሳይንሱ ትክክል እንዳልሆነ ነው የሚነግረን። የቆዳችን ቀዳዳዎች የሚከፈትና የሚዘጋ ነገር የላቸው። በቆዳችን ላይ ያሉት ቀዳዳዎች እንዳልኳችሁ ጸጉር አለባቸው። በእነዚህ ቀዳዳዎች ውስጥ ደግሞ ሙቀት በሚሆን ሰዓት ላብ ያልበናል። ስለዚህ በላም ምክንያት እንግዲህ ሰውነታችንን ዲቶክስ አደረግን ወይንም ከሰውነታችን ቆሻሻን አወጣን ብለን የምንገምተው ግምት አስተሳሰብ ትክክል እንዳልሆነ ነው የሚነገረን። ላብ ወጣን ማለት ዲቶክስ አደረግን ወይንም ቆሻሻን አስወጣን ማለት ሳይሆን ዲሃይድሬት እያደረግን ነው። ከቆዳችን ውስጥ ፈሳሽ እየወጣ ነው ሞይስቸር እየወጣ ነውና ቆዳችን በተቻለ መጠን ሞይስቸርን እርጥበትን ትራፕ አድርጎ ይዞ እንዲቆይ ነው የሚፈለገው እንጂ ከቆዳችን ውስጥ ውሃ እንዲወጣና ዲሃይድሬሽን ወይም ደግሞ ድርቀት እንዲመጣ አይፈለግም። ስለዚህ የፊት ስቲም በመንጠቀም ሰዓት እንግዲህ በፊታችን ላይ ያሉ ብለድ ቬዘሎች ወይም ደግሞ የደም ስሮች ዳይሌት ያደርጋሉ ይነፋፋሉ ያብጣሉ በጣም ሂት በሚ ኤክስፖዝድ በምንሆን ሰዓት ማለት ነው ፊታችን ላይና ቬዞ ዳይሌሽን ይባላል። ቬዞ ዳይሌሽን ማለት በፊታችን ላይ ያለው ደም ስሮች ሲያብጡ ማለት ነውና ይሄ ቬዞ ዳይሌሽን ደግሞ ምን ያመጣል? ሮዜሺያ የሚባለውን የቆዳ በሽታ ያመጣል። ሮዜሺያ ብዙን ጊዜ
ከብጉር ጋር በጣም ኮንፊውዝድ ይደረጋል እና በጣም ሚስ ዳያግኖስ የሚደረግ ወይም ደግሞ በትክክል ሮዜሺያ እንደ ሮዜሺያ የስኪን ወይም የቆዳ በሽታ እንደመሆኑ ብጉር ደግሞ እንደ ብጉርነቱ ትሪት ያለመደረግ ነገር አለ። ምክንያቱም ከብጉር ጋር በጣም ይመሳሰላል። ቀይ ነጣጥብ እብጥ እብጥ ያሉ ነገሮች ናቸው እና በጣም ብዙ ሰዎች ሮዜሺያ ያለባቸው ግን ብጉር ወይም ደግሞ አክኒ ብለን የምንጠራው እሱ ያለባቸው ይመስላቸዋል። ነገር ግን ይሄ ሬድነስ ወይንም ደግሞ የፊት መቅላት ሮዜሺያ ካለብን የፊት ስቲምን መጠቀም እንግዲህ በጣም ያባብሰዋል ማለት ነው። ቀደም እንዳልኳችሁም የስኪን ባሪየር ቆዳችን ፕሮቴክት የሚያደርገው ያንን ስለሚያሳሰው ለተለያዩ አለርጂ ለሚፈጥሩ ኢሪቴት ለሚያደርጉ ነገሮች ቆዳችን ክፍትና ግልጽ ነው። ምንም ፕሮቴክት የሚያደርገው የሚጠብቀው ነገር አይኖርም ማለት ነው። ከዚህ በተጨማሪ ከተወሰኑ ወራት በፊት የሰራሁት ስለ ማዲያት ያወራሁበት ቪዲዮን ያያችሁ ሰዎች ካላችሁ እንግዲህ በጣም ከፍተኛ ለሆነ ሙቀት መጋለጥ ለምሳሌ ሼፎች ሊሆኑ ይችላሉ፣ በሬስቶራንት ውስጥ የሚሰሩ ዳቦ የሚጋገሩ ወይም እንጀራ የሚጋገሩ ስራቸው ከኪችን ጋር የተያያዘ ሰዎች በጣም ለማዲያት ወይም ደግሞ ማልዝማ ብለን ለምንጠራው የቆዳ ሐኪሞች ለማዳን በጣም አስቸጋሪ ከሚባሉት የቆዳ በሽታዎች ውስጥ በአንደኛ ደረጃ የሚቀመጠው ማዲያት ነው። እናም በከፍተኛ ሙቀት የተጋለጡ ሰዎች፣ አሁን ያልኳችሁ በስራ ላይ ያሉ ሰዎች ለማዲያት የተጋለጡ ናቸው። ይሄ በጥናት ሙሉ በሙሉ የተረጋገጠ አፕሩቭ የተደረገ ጥናት ነው። እና ይሄ የፊት ስቲም ማለት እንግዲህ ያው ሙቀት ነው። ልክ ከኦቨን እና ከምንድን ነው ከእንጀራ መጋገር የሚሆን ዳቦ ከመጋገር ጋር ሂት ስለሆነ እንፋሎቱም ቀጥታ ሂት ስለሆነ የሚያገኘው ለማልዝማ ወይንም ደግሞ ለማዲያት በጣም የተጋለጥነን የምንሆነው የማዲያትም ደግሞ ምክንያትም ነው። እንደዚህ በተከታታይ ለሙቀት የተጋለጡ ሰዎች ልክ ማዲያት እንደሚያወጡት ሁሉ የፊት ስቲምንም ደግሞ አከታትለን የመጠቀም ልማድ ባናከታተለውም ራሱ የፊት ስቲም ጭራሹን የሚመከር ነገር አይደለም። ምክንያቱም ለቆዳችን ምንም የሚሰጠው ጥቅም የለም። እንደዚህ አይነት ኤክሰስ የሆነ ቀጥታ ፊታችን ላይ ያነጣጠረ ሙቀት በፍጹም እንድንጠቀም አንመከርም። እና እንግዲህ የፊት ስቲም ማልዝማ ወይንም ማዲያትን የማምጣት ችግር አለበት ማለት ነው። ቅድም እንዳልኳችሁ ሮዜዥያ ነው። ሌላው ደግሞ ሃይፐር ፒግመንቴሽን የምንለው ሃይፐር ፒግመንቴሽን ማለት ለምሳሌ ብጉር ይወጣብንና ልክ ሲድን ያ ብጉር ግን ጠባሳን ትቶ ይሄዳል፣ ስካር ትቶ ይሄዳል አይደል? ወይንም ደግሞ ፊታችን ላይ አንድ ትንሽ የተቧጨረ ነገር ሲኖር በቀላሉ ጠባሳ የማይድንልን ሰዎች አለን፣ ወይም ደግሞ እንደ ጠቆረ የሚቀርብን ሰዎች አለን። እና ይሄ ማለት እንግዲህ ከዘራችን ወይንም ከጄኔቲክስ ለሃይፐር ፒግመንቴሽን የተጋለጥንን። ስለዚህ በጣም ሃይፐር ፒግመንቴሽን ፕሮን የሆነን ሰዎች እንግዲህ የፊት ስቲም በምንጠቀም ሰዓት ይሄ ሃይፐር ፒግመንቴሽን የቆዳ ከለር መቀየር እና መጥቆር በጣም ሪስኩ ይጨምራል፣ ጊዜውን ጠብቆ ይመጣል ማለት ነው። ቅድም እንዳልኳችሁ የፊት ስቲምን ስንጠቀም ከፊታችን ወይም ከሰውነታችን ውስጥ በጣም ብዙ ላብ ስለሚወጣ ዲሃይድሬት እናደርጋለን ብያቸዋለሁ። ዲሃይድሬት አደረግን ማለት ያው ደረቀ ማለት ነው ቆዳችን። ይሄ የቆዳ ድርቀት ደግሞ ጊዜውን ያልጠበቀ እርጅና ፊታችን ያለ እድሜው እንዲያረጅ ያደርጋል። ምክንያቱም እንዳልኳችሁ ፊታችን ሞይስት ሆኖ ለስላሳ ሆኖ እርጥበትን ሞይስቸርን ይዞ እንዲቆይ ነው የሚፈለገው እና ይሄ ድርቀት ያለ እድሜ እርጅናን ወይንም ደግሞ ኤጂንግን ያመጣል ማለት ነው። ሌላው ማወቅ የሚገባን ነገር ብጉር የሚያስቸግረን ሰዎች የፊት ስቲምን ተጠቅመን እንደዚህ ብጉራችን ጠፋ እንደዚህ የሚሉ ብዙ ቪዲዮዎች አሉ ዩቲዩብ ላይ። ግን ሳይንሱ እንደሚነግረን ከሆነ በቆዳችን ስር ሰቤሽየስ ግላንድ የሚባለው አሉ። እነዚህ ሰቤሽየስ ግላንድ ማለት ለፊታችን ዘይትን ወይንም ደግሞ ኦይልን የሚያመነጩ ናቸው። ይሄ ኦይል ሲበም ይባላል። በቆዳችን ስር የሚገኘው ፋት ወይንም ደግሞ ዘይት ወዝ ብለን የምንጠራው በጣም ለሂት በምንጋለጥ ሰዓት እና ቆዳችን በጣም በሚደርቅ ሰዓት ቆዳችን ኢሪቴትድ ሲሆን ይሄ ሰቤሽየስ ግላንድ በጣም ብዙ ኦይልን ማመንጨት ይጀምራል። ቆዳ ደርቋል ብሎ ራሱ ሲግናል ስለሚልክ ማለት ነው። እና በጣም ብዙ ኦይል በሚመረት ሰዓት ብጉር አይደለም መጥፋት፣ እንደውም ይባባሳል። ስለዚህ
የፊት ስቲምን መጠቀም ለብጉር ችግር መፍትሄ አይደለም እንደውም ብጉርን ያባብሳል ማለት ነው። ስለዚህ እንዳልኳችሁ እንግዲህ የፊት ስቲምን ወይንም ደሞ የስቲመርን መጠቀም በጣም ሰዎች እንደጠቀማቸውና በጣም ምን ያህል ቆዳቸው እንደተቀየረ እንደዚህ አይነት ነገር ነበረብኝ ፊቴ ላይ ይሄ ጠፋልኝ እንደዚህ የሚሉ በብዛት ቪዲዮዎች አሉና አንዳንዴ ይጠቅማል ብለን ያሰብነው ነገር እንግዲህ ከመጥቀም አልፎ እንደውም በጣም ፊታችን የመጉዳት ነገር ስላለ እነዚህን አይነት ችግሮች አመጡብናል ማለት ነውና እኔ እንግዲህ የፊት ስቲም ለረጅም ጊዜ ተጠቅሜያለሁ ምንም በፊቴ ላይ ያመጣብኝ ነገር የለም እንደዚህ ብለው የሚናገሩ ሰዎችም አሉ። ግን ከሳይንሱና ከቆዳ ሐኪሞች እንግዲህ እንዳልኳችሁ ስቲም ምንም ለፊታችን የሚጠቅመው ነገር የለም። ይሄንን ያልኳችሁን ጉዳቶች ደግሞ ወዲያውኑም ባናየውም ግን ጊዜውን ጠብቆ ማዲያትም ይሁን ሃይፐርፒግመንቴሽንም ቢሆን ሮዜሺያም ይሁን ወይም ደግሞ ያለ እድሜ የፊት ማርጀት የቆዳ ማርጀት እንግዲህ ጊዜውን ጠብቆ የሚመጣ ነው ማለት ነው። እና በተቻለ መጠን እንደ እኔ ሳይንስ የሚለውንና ቆዳ ሐኪሞች የሚመክሩንን ብንተገብር መልካም ነው ላለሁኝ። በዚህ ቪዲዮ ላይ እንግዲህ ጥያቄ ካላችሁ ልጠይቁኝ ትችላላችሁ። አዲስ ወደ እኔ ቻናል እየገባችሁ ስላላችሁ ሰብስክራይብ ያደረጋችሁ ሰዎች አመሰግናለሁ። ዛሬ ገና ላያችሁኝ ሰዎች ደግሞ እንደዚህ አይነት ትምህርታዊ ቪዲዮዎችን የምትወዱ ከሆነና ጠቃሚ መረጃዎች ላይ ኢንተረስቱ ካላችሁ ሰብስክራይብ አድርጉ። አዲስ ቪዲዮ ፖስት ሳደርግ ወዲያው እንዲደርሳችሁ ማለት ነው። በሌላ ጠቃሚ ትምህርታዊ ቪዲዮ ደግሞ ድጋሚ እንገናኛለን። እስከዛው ሰላም ነው።